አሁን ደግሞ አዳዲስ ሰዎች መጥተዋል እንዳለ ቲክቶክ ያመጣው ሰው። ክብሯንና ክብሯት የቲክቲከር ተከታታዮች፣ ጌታ ሆይ ና። በቃ ሌላ ምንም ኮመንት፣ በቃ ጨርሰው እኮ ነው ያ ሰው። ጌታ ሆይ ና የመጨረሻው ዘመን የሚለው ለላለ በደራው ከተማ ሞቅ ሞቅ ባለው በደመቀው ምሽት ሰላም ባልሽ ሮቤርቶ ነኝ ከዜና መረቅ ስቱዲዮ። እንዴት አመሸሽ ክብርት ሚስቴ? እንደምን አመሸ የእኔ ባለ የልጆች አባት። እራት ሰርቼ እየጠበኩ ነው። ምንሼ ሁለት ሰዓት እየደረሰ ነው። ዜናዬን በብነበብ አድርጌ ከቻሳ። አያሳስብም፣ ይመችህ። እነማሙሽ እራት በልተው ደቀሱ ወይ? እራት በልተው ደቅሰዋል። አንተ አትመጣም ወይ? አፍጥነው። እራት ምንድን ነው? ዱባ ወጥ። አረ ላሽ ስጋ የለም ወይ? አረ ወፍ ስጋ ካልገዛ በቅንነት እንዳጠይቀኝ የግብረ ስጋ ግንኙነት። ይመችሽ። ይመናችህ። እሟ እሟ። አይ ላቭ ዩ አይ ላቭ ዩ ቱ ቱ ቱ። የኔ ፍቅር እርገጠኝ በቃል። አረ እባክሽ፣ አረ በለው ሰው ለጥፈኝ በቃል። ቀስ ብለሽ አልፈልግም በቃ። ለጥፈኝ በቃ። ቤት ገብተን በስራ ትረጭሽ ነው በእናት ለጥፈኝ። አሁን ሰው ፊት ልንምረቅ አልፈልግም። የኔ ፍቅር ማስታወቂያ ሰርቻለሁ። ምን አይነት ማስታወቂያ? የኦሮሚያ ንግድ ባንክ ሳይምን፣ የኦሮሚያ ኢንተርናሽናል ህብረት ስራ ባንክ ነው አይደለም? የኦሮሚያ ህብረት ስራ ኢንተርናሽናል ባንክ አክሲዮን ማህበር። እሙት ያባትሽ ናችሁ? አሁን ወጣ። ምን ሆኖ እሱ እየቀጥሮኝ አልነበር እንዴ? ምን ሆንሽ? ምንም አልሆንኩ። ከእኔ ካጎትሽ ምደብቅ ነገር አለሽ? ምን ሆንሽ ነው? ምንም አልሆንኩም። ይኸውልሽ ከአባትሽ በእድሜ ላንስ እችላለሁ፣ ግን እሱን ከማናገር እኔ የሚቀልሽ ይመስለኛል። ይኸውልህ ብነግርህ ትስቅብኛለህ። አንተ በቁም ነገር ውስጥ ተኝ አታውቅም። ለምን የምስቀው ነገርኝ? ወይ ምንድን ነው እሱ? ዝም ብሎ ነው በቃ የሚደብረኝ። ምንም ነገር ማድረግ ያስጠላኛል። ባተነስቼ አንዳንድ ነገር ሲሆን ነገር ሳይኖር ሲቀር ያስጠላኛል። ማታም እሱን እያወቅኩ ስለምተኛ ጠዋት ምንም አዲስ ነገር አይኖርም ብዬ ስለማስብ ይሆናል። እና ደግሞ በጣም ከምንም በላይ የሚያናንደኝ ነገር ደግሞ የሆነ በህይወት ውስጥ የሆነ የምፈልገው ነገር አለ። ምን እንደሆነ ግን አላውቀውም። መፈልጊውን ነገር ብታገኝ ራሱ ደስተኛ የምትሆኝ አይመስልሽም አይደል? አዎ፣ እንደሱ ነው የሚሰማኝ። አዎ፣ አንድ ታሪክ ልንገርሽማ። ድሮ የተፈጠረ የሆነ ሰውዬ ነበር። የሚፈልገው ነገር በሙሉ ነበረው፣ ሀብት፣ ጸጋ፣ የሚፈልገው ሚስቶች፣ የሚፈልገውን ነገር እንዳለ ማድረግ ይችል ነበር። እንስሳቶችንም ማናገር ይችል ነበር። ግን በቃ ውስጡ ሁሌ ባዶነት ይሰማል። የሆነ በቃ ያጣው ነገር የሆነ በቃ ሳምቲንግ የሆነ ሚስ የሚያደርግ ነገር አለ፣ እንደዛ ነገር ይሰማል ሁሌም ቢሆን። ከዛ ባዶነት እየተሰማው እየኖረ እየኖረ ከዛ አንድ ቀን መንገድ ላይ ብቻውን እየሄደ አንድ ፍየል ጣሪያ ላይ ሆኖ ያያል። ፍየሏን ለምን አልጠይቃትም አልኩ። አንቺ ፍየል አለና ሁሉም ነገር ማድረግ እችላለሁ፣ ማሳካት እችላለሁ፣ የፈለኩትን ነገር ማድረግ እችላለሁ፣ ግን በቃ ውስጤ ባዶነት ይሰማል፣ ምንድን ነው እሱ ብሎ ጠይቃት። የሚገርመው ግን ፍየሉ ላይ መለሰችለት መልስ ነበር። ምን አለችው? እንዲያዘቅዝቅ አይተው አለችው ይባላል። ምን እንዳለች ማንም አያውቅም ከሰውየው። Was it?
አረብና ስፋንዲ ብላችሁ ይሙ ማ አገበኝ ጫማ ነው ለቀ ገባና ያዝ ዛሬማ ያን ስልክ ለሚያዝ ብዬ ጫማን አላልቅ እንደምንም ብዬ እዚህ ሶፋ ላይ ወጣ በዘነካ ነበር ዛሬ ኢምፕሬሲቭ ና ና ና ያዝብናት ያዝ ቆንጆ አሚላል ዘካ አባ አሪፍ ቆቀበት ባለ አዲስ ይመጣል እዚህ መረጃን ስል አትመጣልኝ መጣ ሁልሽ መጣ ሁልሽ የነገረ መጣ መስዋዕትነቱን ለመናገር በፊልምና በማስታወቂያ ላይ ከመያት ይልቅ እንዲህ በአካል ታምራለች። እኔ ቲቪ ላይ ነው ወይስ በአካል ነው ማምረው መሰለኝ? አታምረም። ከኛው ሺ ይጋ ቲንጀን ቡባዳ ዲሉፒያ ለቀመስ ተፋት ካኛ በቋደረ ቻሳያት ነበር ወለላዋ ወለላወለላ ባልተቀረደረ እንግዲህ በሁላችን ጥያቄ መሰረት ልጅን በአካል ያለበት ድረስ ያግኝቷል። ምንድነው ያለው ነገር በጥልቀት ፈተናል። ምንም ይወራ ወሬ ሁሉ ውሸት ነው። አመኛለሁ ከዛ የተረፈ እኔ ላይ ለሚነሳ ክፉ ጥላች መስተጋብራዊ ጥቃት ብዬ ነው ማስበው። ለዚህም ደግሞ እርምጃ ወስዳለሁ። ይኸው ልጁም አለ አምኛ አለው አይደለ? ይሄን ይመስላል። በእናቱ ነው የወጣው ቅላት ከሌላ ወልዳ ይሁን እንዴ? በጣም ደሞ በጣም በጣም ማለት መቼም ካይምሮ የማይወጣ ደሞ ገጠመኝ አለ። የዩኒቨርሲቲዎቹ ድድር ላይ ነው አዳማ አጫውታን ለካ ተጫዋቹ ማለት የሐዋሳ ዩኒቨርሲቲ ተጫዋች ነው። በጣም ፌመስ ነው። ግባት እንግዲህ በጣም ቤስት የሆነ አጥቂያቸው ነው። በጣም ነው የሚከተሉት። ልክ በቃ እሱ ዝቷል ለልጆች ነግሯል ሰሚ ፋይናል ማለት አገባለሁ ከዛ ስወጣ ግን የማደርገውን ብሎ ያው ያደረገውን ንብሯቸው ለተጫዋቾች በሙሉ ሄደ። ሐዋሳ ዩኒቨርሲቲ ከእንትን ነው የሚጫወቱትና ጫዋታውን መራው። ጫዋታውን ከጨረስኩ በኋላ ተጫዋቾች ወደ አንተ የሚመጡት ምን ሊሉህ ነው? ስፔሻሊ ያሸነፈ ቲም ቴንክ ዩ ሊል ነው የሚመጣው። የሮጣ ሲመጣ ምንም አይደለም ያው ቴንክ ዩ ሊል ነው ስል ሱቅ ፈርቦ ከንፈሬ ተጫጭ በእውነት ኑራው ሁሉ ጽፏለች። እንዴ ምን ነው መሬቷ ተሰንጥቃ በዋጠችኝ ያልኩት በቃ በእውነት ወዴት ልሂድ ምንስ ላድርግ? ተመልካቻለ ስለ እውነት እሞላናጣው ህዝብ ይጮሃል። አሁን እንዴት ነው ቀይ ካርድ መሰጠው? በቃ ማለት ነው መንካት አይችልም አንተን። ስለዚህ እንዴ ቀይ ካርድ አይ ካርድ ሰሰብ ምን አረጋሽ? ይገመኝ ብላለች። ሳመሽ እንጂ ምን አረጋሽ? እዝቡ ቤት ልባ ቀይ ካርድ ሰጠው ለሱ። ከዛ የሱ ደሞ አይደለም እኔ ወዴት ወደ ህዝቡ ነው እየመጣው ያለሁት። እንግዲህ እዚህ ጋር ፍሽካ ነፍተ ቤቱ ጋር ነው የምወጣው። ህዝቡ ቆሞ ምን አረጋሽ? ሳመሽ እንጂ እውነት አልኩኝ። ከዛ የኛ ደግሞ አይደለም አሰልጣኙና እሱ እዛ ላይ ትሬት ነው የሚይዝ። በጣም ጎበዝ ተጫዋች ነው ኦሬዲ ለዋንጫ አልፏል። ቀይ ካርድ አየበት። ስለዚህ ሜዳ ላይ ከሱ ጋር ይሯሯጣል እንደገና ከኮቹ። አዎ ኮቹ። ከዛ በቃ ብዬ ነበር አለ ምንም አልመሰለውም እሱ። ግን ታካካይ የዳኝነት ህግ ላይ ግን ከንፈር መሳም ቀይ ያሰጣል ነው መንካት አይቻል መንካት ዳኛን መንካት አይቻልም። ግን እንኳን መከሙ እሺ ቢመቻት ኖሮ ግን ቀይ ትሰጣለች። እሺ እናንተ ዳኛ ነን መሳም ነበር እኮ አይደለም ያለው እንዴ ይዞና ይሳመክ እንዴ ጥቃት እኮ ነው እንዴ ስለላችሁ ሴት ስለሆነ አጣፈበታችሁ።